ሰላምና ጤና ከእናንተ ጋር ይሁን ውድ የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? እነሆ በመረጃ ጊዜያችን ላይ ተመልሰናል። በዚህ የመረጃ ጊዜያችን የምናየው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው የምክር ቤት ስብሰባ ላይ የተጠየቁ ጥያቄዎችና የመለሱትን መልስ ይሆናል። አብራችሁን እንድትቆዩና ሙሉ መረጃውን እንድታገኙ እንጋብዛለን። ከመረጃው ጋር ሚልክ ያስጌታቸው ነኝ። አብራችሁን ቆዩ። ለጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላት የቀረቡ ጥያቄዎችና የሰጡት ምላሽ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛው የህዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን አምስተኛ ልዩ ስብሰባ በጠቅላይ ሚኒስትር ጽህፈት ቤት መካሄዱ ይታወሳል። በዛሬው ልዩ ስብሰባ ጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ የሰጡ ሲሆን የተነሱ ዋና ዋና ጥያቄዎችና ጠቅላይ ሚኒስትሩ የሰጡትን ምላሽ እንደሚከተለው ወደ እናንተ እናደርሳለን። ለጠቅላይ ሚኒስትሩ በመጀመሪያ የቀረበላቸው ጥያቄ መንግስት ደካማ ነው የሚሉ ወገኖችና አስተያየቶችን እንዴት ይመለከቱታል የሚለው ጉዳይ ነበረ። ጠቅላይ ሚኒስትሩ በዚህ ጥያቄ ላይ ምላሽ ሲያቀርቡ አሁን ያለው ጠቅላይ ሚኒስትሩ የሚመሩት መንግስት ደካማ ነው የሚባለው የተሳሳተ ነው በማለት ምላሽ ሰጥተውበታል። ጠቅላይ ሚኒስትሩ እንዳሉት ከሆነ በደንብ የገረፈ ጥሩ አባት፣ ቁጭ አድርጎ የመከረ አባት፣ እንደ አባት የማይታይበት የቆየ ብሂል አለ። ይህ ብሂል ትክክል አይደለም ካሉ በኋላ ኮሽ ባለ ቁጥር ስልጣን የተወሰደ ብሎ የሚደናገጥ መንግስት አይደለም ያለን ሲሉ አስረድተዋል። ከዚህ ይልቅ ጠቅላይ ሚኒስትሩ የሀገሪቱን ኢኮኖሚን ለማሻሻል እያደረገ ያለው ጥረትና ያገኘውን ውጤት ኢትዮጵያ ከብድር አንጻር የነበረችበትን ደረጃን በመለወጥ እንዲሁም የተሰሩ ፕሮጀክቶች ውጤት ላይ የተገኘውን ውጤት በመጥቀስ የመንግስታቸውን ጥንካሬና ከኢኮኖሚ እድገት አንጻር ያለውን አስተዋጽኦ ምላሽ ሰጥተውበታል። በተጨማሪም ለጠቅላይ ሚኒስትሩ ከምክር ቤቱ አባላት ከተነሱ ጥያቄዎች መካከል የብዙዎቻችን ጥያቄ የሆነውና ስለታገቱት ተማሪዎች ጉዳይ የሚመለከተው ጥያቄ ይገኝበታል። ከስድስት ወራት በፊት ታግተው የደረሱበት ስላልታወቁ የዩኒቨርሲቲ ተማሪዎችን በተመለከተ ጠቅላይ ሚኒስትሩ በሰጡት ማብራሪያ መንግስት ተማሪዎቹን ፈልጎ ለማግኘት ጊዜና ገንዘብ በማፍሰስ ሲያስፈልጋቸው መቆየቱን ጠቅሰው ይሄ ግን ተራ እገታ አይደለም ብለዋል። መረጃ በደረሰን ቁጥር እየፈለግን ነው። አሁንም ተማሪዎቹን ካሉበት ለማግኘት የሚገኙ መረጃዎችን መሰረት አድርገን ፍለጋችንን ቀጥለናል ነው ያሉት ጠቅላይ ሚኒስትሩ። እኛም ሴት ልጆች አሉን ይሰማናል። ይሁን እንጂ ለፖለቲካ ፍጆታ ሲባል በማህበራዊ ሚዲያዎች ላይ የሚጻፉ ነገሮች እንዳሉ አመልክተው መንግስት ግን አሁንም ፍለጋ ላይ እንደሆነ ገልጸዋል። በሌላ በኩል ትግራይን በሚመለከት ለጠቅላይ ሚኒስትሩ የቀረቡ ጥያቄዎችን ጠቅላይ ሚኒስትሩ ጠቅለል አድርገው ሲመልሱ አንድ ሰው ወይንም ሁለት ሰው ሲወቀስ ጉዳዩን ወደ ትግራይ አንወስድም ያሉት ጠቅላይ ሚኒስትሩ በህወሓትና በብልጽግና መካከል ረብ የሌላቸው ንግግሮች አሉ፣ ይህንን መተው አለብንም ብለዋል። ጨምረውም ለውጡ ከመጣ በኋላ የትግራይ ህዝብ እንዳይጠቀም ተደርጓል የሚለው የተሳሳተ አመለካከት ነው ብለዋል። ጠቅላይ ሚኒስትሩ ባለፉት ሁለት ዓመታት እንኳን የትግራይ ክልል በጀት በ42% አድጓል። በጀቱ ምን ያህል የሚፈለገው ቦታ ላይ ውሏል የሚለው ግን የክልሉ ምክር ቤት ነው የሚገመግመው ሲሉም ምላሽ ሰጥተውበታል። የትግራይን ህዝብ ለመጉዳት ፍላጎት የለንም ያሉት ጠቅላይ ሚኒስትሩ ኮሮና ቫይረስን ለመከላከል 46 ሚሊዮን ብር ከበጀት ውጭ በጥሬ ገንዘብና በቁሳቁስ ተረድቷል ተብሏል። ይሁን እንጂ ለኮሮና ቫይረስ ለትግራይ ክልል ድጋፍ አልተደረገም የሚሉ ወገኖች አሉ ሲሉም ተናግሯል። ማዳበሪያ ለገበሬው እንዳይቀር 444 ሚሊዮን ብር ተበድረን ለሌሎች ክልል ያደረግነውን ማዳበሪያ ልከናልም ብለዋል ጠቅላይ ሚኒስትሩ። ከዚህ በተጨማሪም የተለያዩ የመሰረተ ልማት ግንባታዎች በትግራይ ውስጥ እየተካሄዱ በመሆኑ የፌዴራል መንግስት በትግራይ ላይ በደል ይፈጽማል መባሉ ተገቢ አለመሆኑን ተናግረዋል። ከሰሞኑ አወዛጋቢ ጉዳይ የነበረውና በሱዳን ድንበር ላይ ስለተከሰተው ጉዳይ ከምክር ቤት አባላት ለቀረቡላቸው ጥያቄም ጠቅላይ ሚኒስትሩ ምላሽ ሰጥተውባቸዋል። ከሱዳን ጋር ወንድማማች ህዝቦች ነን ያሉት ጠቅላይ ሚኒስትሩ የኢትዮጵያና የሱዳን ህዝብ ብዙ ችግሮችን አብረው አልፏል፣ ከሱዳን ጋር ጦርነት አንሻም፣ ግን ሱዳንና ኢትዮጵያን ለማዋጋት የሚፈልግ ኃይል የለም ማለት አንችልም ብለዋል። ከሳምንታት በፊት በድንበር አካባቢ ተከሰተ ስለተባለውም ችግር ሁለቱ ሀገራት በሰላም ይፈቱታል በማለት ጠቅላይ ሚኒስትሩ ምላሻቸውን ሰጥተዋል። የኢትዮጵያን ፖለቲካ በሁለት ጎራ የከፈለው የአምነስቲ ኢንተርናሽናል ሪፖርትን በተመለከተ ከምክር ቤቱ አባላት ለጠቅላይ ሚኒስትሩ የቀረቡ ጥያቄዎችም ነበሩ። በዚህ ሪፖርት ላይ ጠቅላይ ሚኒስትሩ ምላሽ ሰጥተውበታል። የኢትዮጵያውያን መብት እየተጎዳ ነው ካለ ሪፖርቱ አይረባም ሳይሆን የእኛም የጸዳ ተቋም ስላልሆነ ችግር ሊከሰት ይችላል፣ እሱን ፈትሾ ማስተካከልም ያስፈልጋል በማለት ከሪፖርቱ ጋር የተለያዩ ዓላማዎች ቢኖሩም የሚስተካከለውን ለማረም ፈቃደኝነቱ እንዳላቸው ጠቅላይ ሚኒስትሩ ተናግረዋል። ካጠፋን መሸፈን አያስፈልግም፣ ስለዚህ መለስ ብሎ
ነው ለመፈተሽ ብዙ የሚያስጨንቀን ጉዳይ ግን አይደለም ብለዋል። የሁላችንም ግድብ ስለሆነው ስለ ህዳሴው ግድብና ወቅታዊ ሁኔታዎች ጋር ተያይዞ ለጠቅላይ ሚኒስትሩ ከምክር ቤቱ አባላት ለተነሳው ሌላው ጥያቄ ነበር። 6 አመታት በዘገየው ግድብ 6 ቢሊዮን ዶላር ኢትዮጵያ ማጣቷን ያስታወሱት ጠቅላይ ሚኒስትሩ 8 ኮንትራክተሮችና 6 ተቋራጮች እንደሚሰሩት በማስተዋወስ አንዱ ተቋራጭ ከስራ ቢዘገይ ሌላኛው ተቋራጭ እንቅፋት እንደሚሆንም አስታውሰዋል። ስራ ሲሰራ ዲፕሎማሲው ይጠነክራል፣ ስራ ሳይሰራ ሲቀር ዲፕሎማሲው ቀላል ይሆናል። የህዳሴ ፕሮጀክት ከጥንስሱ ጀምሮ የተወሰኑ ውሳኔዎችን ማጥናታቸውና በግድቡ ላይ ሜቴክ እንዲገባ መደረጉ ስህተት መሆኑን ተረድተናል ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ የኤሌክትሪክ መካኒካል ስራዎች እንደ አዲስ እንዲሰሩ መደረጉንም ተናግረዋል። በመጪው ክረምት ግድቡ 4.9 ሚሊዮን ኪዩቢክ ሜትር ውሃ መያዝ እንደሚችልም ተናግረዋል። ከለውጡ በኋላ ፕሮጀክቱ እንዴት እንዳደገ የምክር ቤት አባላት ሄዳችሁ ማየት ትችላላችሁ ብለዋል ጠቅላይ ሚኒስትሩ በመለሻቸው ላይ። ዲፕሎማሲን በተመለከተ የግብጽ የተሻለ የኤሌክትሪክና የንጹህ ውሃ አቅርቦት ለዜጎች ማቅረብ እንደምትችል ያስታወሱ ሲሆን ኢትዮጵያም ይህንን ከማድረግ የሚከለክላትን አገር አትቀበልም ብለዋል። እጅግ የሚያኮሩ ኢትዮጵያውያን ያሏቸው ግለሰቦች አሁንም የህዳሴ ግድብ ጉዳይ እየተደራደሩ እንደሚገኙ አስታውሰዋል ጠቅላይ ሚኒስትሩ በምላሻቸው ላይ። በሌላ በኩል ምርጫን በተመለከተ ለጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላት የተለያዩ በርከት ያሉ ጥያቄዎች ተሰንዝረው ነበር። ምርጫ ቦርድ በኮሮና ቫይረስ ምክንያት ምርጫ ማድረግ አልችልም የሚለውን ሪፖርት ሲደርሰኝ ከወይዘሪት ብርቱካን ጋር ባልተለመደ መልኩ ጠንከር ያለ ንግግር አድርገናል በማለት ከምርጫ ቦርድ ውሳኔ ጋር ተስማምተው እንዳልነበረ ተናግረዋል። ፓርቲያቸው ምርጫ እንዲካሄድ ከፍተኛ ፍላጎት እንደነበረው የጠቀሱት ጠቅላይ ሚኒስትሩ ብልጽግና ምርጫ የሚያስፈራው ፓርቲ እንዳልሆነ ለሁሉም ግልጽ ነው ብለዋል። ወይዘሪት ብርቱካን እስካሁን ከነበረው በማንም መስፈርት የማይሰፈር ምርጫ ለማካሄድ ነው ኃላፊነት የተቀበልኩት። ከዚህ ውጪ የሆነ ምርጫ ይደረግ የሚሉ ከሆነ ስራዬን እለቃለሁ። ምርጫ እንዲደረግ አታዙኝም ብለው ስልክ ተዘጋ ሲሉም ጠቅላይ ሚኒስትሩ ለህዝብ ተወካዮች ምክር ቤት አባላት ተናግረዋል። ከወይዘሪት ብርቱካን ሚደቅሳ ጋር የነበራቸውን ውይይት በማስታወስ ጠቅላይ ሚኒስትሩ ምርጫ መካሄድ የማይችልበት ሁኔታ መኖሩ ከተረጋገጠ በኋላ የመንግስትን የስራ ዘመን በማራዘም ምርጫ ማካሄድ የሚቻልበትን 4 ህገ መንግስታዊ አማራጮች መቅረባቸውንም አስታውሰዋል። በተያያዘ ከሰሞኑ በጣና ሐይቅ ላይ የተጋረጠውን የእምቦጭ አረም ጉዳይ በሚመለከት ጠቅላይ ሚኒስትሩ ለቀረበላቸው ጥያቄም ተገቢውን ምላሽ ሰጥተዋል። ጠቅላይ ሚኒስትሩ ከአንድ ዓመት በፊት ወደ ሐይቁ በአካል ሄደው አረሙን ያለበትን ሁኔታ መመልከታቸውን አስታውሰው እምቦጭ 2 አይነት መከላከያ መንገድ አለው ብለዋል። ይህም በሰውና በማሽን በመጠቀም በጊዜያዊ መከላከል መሆኑን ጠቁመው መሰረታዊው መከላከያ ግን የአካባቢ ጥበቃ ስራ መሆኑንም አስምረው ተናግረዋል። ከጉና ተራራ ስር የሚነሱ ተፋሰሶች ጣናን የሚመግቡ መሆኑን ያስታወሱት ጠቅላይ ሚኒስትሩ በሰው ልጆች ምክንያት እየተራቆተ መሆኑንም አስረድተዋል። የተራራው መራቆት ለአካባቢው ሰው በጎርፍ መጥለቅለቅና የጣና ሐይቅ በእምቦጭ አረም መወረር ምክንያት ነውም ሲሉ ገልጸዋል። ከዚህ ቀደም የነበረው ማሽን ብዙ ውጤታማ እንዳልነበረና 200 ሚሊዮን የሚፈጅ የተሻለ ማሽን ለመግዛት ጥረት እየተደረገ መሆኑንም ጠቅላይ ሚኒስትር አብይ አህመድ በተናገሩት ምላሽ ላይ አስፍረዋል። በቻይና የሚገኙ ኢትዮጵያውያን ተማሪዎች ጉዳይ በሚመለከት ለቀረበላቸው ጥያቄ ቻይና በኮሮና ቫይረስ ክፉኛ ተጠቅታ በነበረችበት ወቅት በሀገሪቱ የሚገኙ ኢትዮጵያውያን ከቻይና ይውጡ የሚሉ አስተያየቶችና እንቅስቃሴዎች እንደነበሩ የጠቀሱት ጠቅላይ ሚኒስትር አብይ ነገር ግን መሰል አስተያየቶች ሙሉ ምልከታ ያልነበራቸው ነበሩ ብለዋል። ጠቅላይ ሚኒስትሩ እንዳሉት በቻይና የሚገኝ አንድም ኢትዮጵያዊ ተማሪ በቫይረሱ አልተያዘም። ከቻይና ፕሬዝዳንት ጋር መነጋገራቸውንና ተማሪዎቹ ለከፋ ችግር ሳይጋለጡ ማለፋቸውንም ተነጋግረናል ብለዋል። ከኢትዮጵያ ለተማሪዎቹ ገንዘብ ተልኮ እንደነበርና የቻይና መንግስት ለተማሪዎቹ ላደረገው እንክብካቤም ምስጋና ይገባል ብለዋል ጠቅላይ ሚኒስትሩ በምላሻቸው ላይ። ሌላው ከምክር ቤቱ የተነሳው ጥያቄ የኢትዮጵያ አየር መንገድን የተመለከተ ጥያቄ ነበረ። ጠቅላይ ሚኒስትሩ ጨምረው እንዳሉት የቫይረሱ ስርጭት በስፋት ተስፋፍቶ በነበረበት ወቅት የኢትዮጵያ አየር መንገድ ወደ ቻይና መብረር የለበትም የሚሉ ትችት ትክክል እንዳልነበረ ተናግረዋል። ጠቅላይ ሚኒስትሩ እንዳሉት አየር መንገዱ በዚህ አስቸጋሪ ወቅት ለከፍተኛ ወጪ ቢዳረግም አንድም ሰራተኛ ሳይቀነስ ከመንግስት ድጎማ ሳይጠይቅ ስራውን እያስቀጠለ እንደሚገኝም ተናግረዋል። በተጨማሪም 5 የአየር መንገዱ ሰራተኞች በቫይረሱ ተይዘው እንደነበረ አስታውሰው ሁሉም ማገገማቸውንም ተናግረዋል። የውጭ ሀገር መሪዎች ከእኔ ጋር በስልክ ሲነጋገሩ ቅድሚያ የሚያመሰግኑት የኢትዮጵያ አየር መንገድን ነው ያሉት ጠቅላይ ሚኒስትሩ አስተዳደሩና ሰራተኞቹ ምስጋና ይገባቸዋል ነው ያሉት። ጠቅላይ ሚኒስትሩ ጨምረውም ቻይና ለአየር መንገዱ በሳምንት 90 በረራን እንዲያደርግ
ህግም ፈቅዳለች ያሉ ሲሆን ይህም የሆነው በችግር ጊዜ ረድቶኛል አየር መንገዱ በችግር ጊዜ ረድቶኛል ብላ ነው ይህንን ያደረገችው ብለዋል ጠቅላይ ሚኒስትሩ ከኢትዮጵያ አየር መንገድ ጉዳይ ጋር ለተነሳላቸው ጥያቄ ከሰሞኑ ጠቅላይ ሚኒስትር በፊት አውራሪነት ያስጀመሩት የችግኝ ተከላ ጉዳይም በምክር ቤት አባላት የተነሳ ጥያቄ ነበር 5 ሚሊዮን ችግኝ መትከል የምንችል ከሆነ ምርጫ ማካሄድ እንዴት ይሳነናል የሚል ውሃ የማይቋጥር ሐሳብ የሚያነሱ አሉ ብለዋል ጠቅላይ ሚኒስትሩ ምርጫ የሚያስፈጽሙ 100 ሺህ ሰዎች ማሰልጠን ስለማይቻል እንጂ ድምጽ ሄዶ ለመስጠት ስለማይቻል አይደለም ምርጫው የተራዘመው ብለዋል ጠቅላይ ሚኒስትሩ በንግግራቸው ላይ ግለሰቦች ርቀታቸውን ጠብቀው ድምጽ ሊሰጡ ይችላሉ ግን ለምርጫ ዝግጅት ማድረግ አይቻልም ሲሉም ተናግረዋል ከ5 ቢሊዮን በላይ ዝግጁ የተደረጉ ችግኞችን ግን በ90 ቀናት መትከል ከባድ እንደማይሆንም ነው የተጠቀሱት ኮሮና ቫይረስና በድንበር አካባቢ ያለውን እንቅስቃሴ በተመለከተ ጠቅላይ ሚኒስትሩ ለቀረቡላቸው ጥያቄዎችም ተገቢውን ምላሽ ሰጥተዋል ከአዋሳኝ ጎረቤት ሀገራት በአፋር በአማራ ክልል መተማና በሶማሌ ክልል በኩል የሚገቡ ሰዎች በአካባቢዎቹ ከፍተኛ የሆነ የጤና ስጋት ደቀነዋል ብለዋል መንግስት ይህንን ለመቅረፍ ምን አስቧል ተብሎ ለቀረበላቸው ጥያቄ ጠቅላይ ሚኒስትሩ ኮሮና ቫይረስ 213 በላይ ሀገራት ያጠቃና ትልቅ ትንሹን ያነጋገረ የ21ኛው ክፍለ ዘመን ቴክኖሎጂ ሊመክተው ያልቻለ ክስተት ነው በማለት ጀምረዋል ጠቅላይ ሚኒስትሩ ምንም እንኳን በሁሉም ክልሎችና በሁለቱም ከተማ አስተዳደሮች በቫይረሱ የተያዙ ሰዎች ቢኖሩም ቫይረሱ ሊያስከትል የሚችለውን ጉዳትን የመናቅና የመዘናጋት ሁኔታ ይታያል ነው ያሉት ጠቅላይ ሚኒስትሩ በስፓኒሽ ፍሉ ምክንያት ከ500 ሚሊዮን በላይ ህዝብ ማጥቃቱንና ወረርሽኙ በሶስት ዙር መከሰቱን አስተውሰው ከመጀመሪያው ይልቅ በሁለተኛው ዙር የተቀሰቀሰው ወረርሽኝ የገደለው ሰው ቁጥር የላቀ እንደሆነ በማስተዋወስ ኮሮና ቫይረስም በሁለተኛው ዙር ሊከሰት የሚችለውን ጉዳት ከፍ ያለ ሊሆን እንደሚችል በማስጠንቀቅ ካለፈው ትምህርት ወስዶ መስራት ያስፈልጋል ብለዋል እያደጉ ባሉ ሀገራት የሚደርሰው ኢኮኖሚያዊ ጫና ከአደጉ ሀገራት ጋር ሲነጻጸር አነስተኛ ነው ያሉት ጠቅላይ ሚኒስትሩ እያደጉ ባሉ ሀገራት ላይ ከሚደርሰው ኢኮኖሚያዊ ጫና ለመውጣት ግን ረጅም ጊዜ እንደሚወስድ ነው የተናገሩት እንደተቀሩት ሀገራት ሁሉ የኢትዮጵያ የጤና ስርዓትም በቫይረሱ መፈተኑንም ጭምር ተናግረዋል ይሁን እንጂ ቫይረሱን ከተከሰተ ወዲህ ኮሮና ቫይረስን የሚመረምሩ 31 ላብራቶሪዎችን በመቋቋም በቀን 8000 ሰው ናሙና መውሰድ የሚያስችል ደረጃ ላይ ኢትዮጵያ መድረሷንም ጭምር ተናግሯል በመጪው ሐምሌ ወር ላይም በቀን 14000 ሰዎች ናሙና በመውሰድ የኮሮና ቫይረስ ምርመራ ማድረግ የሚቻልበትን አቅም ላይ መንግስታቸው እንደሚደርስም ተናግሯል ጠቅላይ ሚኒስትሩ ጨምረውም እንደተናገሩት በአጭር ጊዜ ውስጥ መንግስታቸውን በቫይረሱ የተያዙ 15000 ሰዎች ማከም የሚያስችል የጤና ስርዓት መዘጋጀቱን የቫይረሱ ምልክት የሚያሳዩ 30000 ሰዎች ለይቶ ማቆያና ከውጭ ለሚመጡ 45000 ለይቶ ማቆያ ማዘጋጀታቸውን ተናግሯል ጠቅላይ ሚኒስትሩ ክልሎችን እና የከተማ አስተዳደሮችን በላብራቶሪ ማቋቋምና የቁሳቁስ ድጋፍ መደረጉንም ነው የተናገሩት ኮሮናን በተመለከተ መንግስት ከህዝብ የደበቀው አንዳች ነገር የለም ሁሉም መረጃ ለህዝብ በግልጽ ይነገራል የሚል አቋም ይዘን ሁሉንም እየተናገርን ነው በማለት መንግስት የቫይረሱን ስርጭት የተመለከተ መረጃ እያቀበ አይደለም የሚባል ስህተት መሆኑንም ጠቁመዋል ከኢኮኖሚ ጉዳዮች አንጻር ለተነሱ ጥያቄዎች ጠቅላይ ሚኒስትር በቫይረሱ ስርጭት ምክንያት 170 ሀገራት ኢኮኖሚ የድገት መጠን ከዜሮ በታች እንደሚሆን የዓለም የገንዘብ ተቋም IMF በመጥቀስ ተናግሯል። የኢትዮጵያ የኢኮኖሚ እድገት 9% ይሆናል ተብሎ የተጠበቀ ቢሆንም እድገታችን እስከ 6% ይሆናል ሲሉ ተናግሯል። IMF የኢትዮጵያ ኢኮኖሚ 3% ያድጋል ሲልም ተንብዮአል ነው ያሉት። ጠቅላይ ሚኒስትሩ የዓለም ኢኮኖሚ እድገት ከዜሮ በታች ይሆናል ተብሎ ሲጠበቅ የኢትዮጵያ ኢኮኖሚ እድገት አውንታው የሆነበት ምክንያትንም ሲያስረዱ የበጀት አመት ሐምሌ መጀመሩ የተለያየ የጊዜ አቆጣጠር በኢትዮጵያ መኖር ከኮሮና ቫይረስ በፊት ኢትዮጵያ ወደ ውጪ ተልከው የነበረው ምርት እድገት ያሳየ እንደነበረ የጠቀሱት ጠቅላይ ሚኒስትሩ የኢትዮጵያ የንግድ ስርዓት ከተቀረው ዓለም ጋር የተሳሰረው ከ30% በታች ነው ብለዋል። ይህም በመላው ዓለም ላይ የሚደርሰውን ጫና ከፍተኛ ላይሆን እንደሚችል ጠቅላይ ሚኒስትሩ ጠቁመዋል። እነዚህና ሌሎች ምላሽ የተሰጡባቸው ጉዳዮች በዛሬው የምክር ቤቱ ውሎ ተስተውለው ቆይቷል። የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ 5ኛው የህዝብ ተወካዮች ምክር ቤት 5ኛ ዓመት የሥራ ዘመን 5ኛ ልዩ ስብሰባ በጠቅላይ ሚኒስትር ጽህፈት ቤት ነበር የተካሄደው። በቦታው የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤቱ አባላት እየተነሱላቸውን የተለያዩ ጥያቄዎች ሲመልሱ እንደነበረም ለማየትና ለመታዘብ ተችሏል። እንግዲህ ከነበሩት ጥያቄና መልሶች መካከል የሚጠቀሱትና ዋና ዋና ያልናቸውን ጥያቄዎች ወደ እናንተ እንዲያደርሰናል። በሌላ የመረጃ ጊዜያችን ላይ እስከምንገናኝ ድረስ መልካሙን ሁሉ በመመኘት መረጃውን ሳቀርብላችሁ የነበርኩት
ሚልኪያስ ጌታቸው ነበርኩኝ። ተሰነባበትን። ሰላምና ጤና ከእናንተ ጋር ይሁን።